የስልጣን ሰካራምነት ከኔ በላይ ለአሳር ባዮች ሲፈተሹ፣ ባለስልጣን ሆይ ዛሬ ወንበሩ ሞቃት ነው፣ አጃቢዎች ብዙ ናቸው፣ ክቡርነቶ የሚለው ስም ጆሮዎትን ሞልቶታል። ነገር ግን ልብ በል፣ ስልጣን ልብስ ነው፣ ይለበሳል ይወልቃልም። በስልጣን ኩራት አብጠህ ሰውን መናቅ ስትጀምር ውድቀት ደጃፍ ላይ ቆመሃል ማለት ነው። አንደኛ የወንበር አምልኮና ሕሊና መታወር፣ ከኔ በላይ ለፍጥረት አላውቅም የሚል ትዕቢት ሲወርህ የምታየው የራስህን ጥላ ብቻ ነው። ህዝቡን ማገልገል ትተህ ህዝቡ እንዲያገለግል ስትጠብቅ ያኔ ስልጣን ባሪያ ሆነሃል። እውነታው ስልጣን ለህዝብ የሚሰጥ አደራ እንጂ ለዘላለም የሚኖርበት ርስት አይደለም። ዛሬ አንተ የምትንቀው ያ ምስኪን ዜጋ ነገ ስልጣን ሲያበቃ ዓይንህን ለማየት የማይፈልግ ከባድ ዳኛ ይሆናል። ባለስልጣን በዙሪያው አድርባዮች ብቻ ይሰበሰባሉ። እውነቱን የሚነግሩህን አርቀህ ልክ ነህ የሚሉን አቅርበህ በውሸት ዓለም ውስጥ ትኖራል። ኪስህ በመንግስት ጥቅማ ጥቅም ሲሞላ የህዝቡን ኑሮ መመሰቃቀሉ አይታይህም። በታሸገ መኪና ውስጥ ሆነህ በመስታወት የምታየው ህዝብ ለአንተ እንደ ፊልም ሊመስልህ ይችላል። ነገር ግን ያ ህዝብ ካልፈቀደ ያ መስታወት ተሰባሪ ነው። አስታውስ፣ በታሪክ ውስጥ በትዕቢት የነፈሱ ባለስልጣናት ሁሉ መጨረሻቸው በቁጭትና በብቸኝነት የተሞላ። ዛሬ ሰውን በዘርህ በገንዘብ ወይም በምትፈርመው ፊርማ ስታስፈራራና ስታንገላታ ትውል ይሆናል። ነገር ግን ጊዜ የሚባል ትልቅ ዳኛ አለ። ዛሬ በትዕቢት ያቀረቀረው ሰው ነገ አንተ ስትወርድ ቀና ብሎ ያይሃል። ታላቅነት ያለው በትህትና ውስጥ ነው። ሰውን ማክበር ስልጣን ላይ ክብር ይጨምራል እንጂ አይቀንስብህም። ከኔ በላይ ማን አለ ማለት የጅልነት እንጂ የጥንካሬ ምልክት አይደለም። ለባለስልጣኑ የህሊና ጥሪ፣ መስታወት ተመልከት። ከስልጣን በስተጀርባ ያለው ሰው ሁሉ ስልጣኑ የምታጣው እንደ ሰው ምን ትርፋል? ጆሮህን ክፈት። የምስጋና ጋጋታ ሳይሆን የጭቆና ዋይታ ስማ። ታሪክን ጻፍ። በሄድክበት ቦታ ሁሉ እሱ ክፉ ነበረ ሳይሆን እሱ የህዝብ አለይታ ነበረ ተብለ እንድትታወስ ስራ። ባለስልጣን ሆይ ስልጣን ልክ እንዳልኮል ነው። መጠጡ ሲበዛ አእምሮ ያደነዝዛል። መሬት ላይ ያለውም እውነታ እንዳታይ ዓይንህን ይጋርደዋል። አንተ ታላቅ የሆንክ ይመስልሃል። ነገር ግን ያበጥከው በክፋት እንጂ በታላቅነት አይደለም። የኔ ብቻ በሽታ ትዕቢተኞች ባለስልጣን እኔ ባልኖር ሀገሪቱ ትጠፋለች ብለው ያስባሉ። ሰውን ሁሉ እንደ ደደብ ይቆጥራሉ፣ ራሱን ግን እንደ ብቸኛ አዋቂ ይቆጥራል። ውጤቱ ምክር አትሰማም፣ ስህተትን አታርምም። በዙሪያ ያሉ ሰዎች እውነትን መናገር ይፈራሉ። አንተን ለማስደሰት ሲሉ በውሸት ምርቃት ያጥበዋል። እውነታው አንተ ከመምጣት በፊት ይህ ህዝብ ነበረ፣ አንተ ስትወርድም ይኖራል። በመቃብር ውስጥም የማይተኩ መስሏቸው የነበሩ ስንት ባለስልጣኖች ተኝተዋል። ሰውን እንደ ቁጥር ማየት ትዕቢት ሲጠናብህ የሰው ልጅ እንባና ስቃይ አይታይም። ዜጎች እንደ ረዳት ወይም እንደ ደጋፊ እንጂ እንደ ክቡር ፍጥረት ማየት ታቆማል። በምትወስነው ግትር ውሳኔ ስንት እናት እንደምታለቅስ፣ ስንት ወጣት ተስፋ እንደሚቆርጥ አታስብም። ለአንተ ሪፖርት ነው፣ ለህዝብ ግን ህይወት ነው። አስታውስ፣ በጫማ የምትረግጠው ሰው ነገ በመቃብር ላይ የሚቆም ሰው ነው። ታሪክን የመናቅ ድፍረት። የትዕቢተኞች ባለስልጣን ትልቁ ስህተት ከኔ በፊት የነበሩ ሞኞች ነበሩ ብሎ ማሰብ ነው። አንተ ዛሬ የቆምክበት ወንበር ላይ ትናንትና ሌላ ሰው ነበረ። እሱም እንዳንተ ከኔ በላይ ማን አለ ይል ነበረ። የት አለ? ወይ በስደት ወይ እስር ቤት ወይ በመቃብር። የታሪክ መዝገብ በትዕቢተኞች ውድቀት የተሞላ ነው። አንተ ግን እኔ አልወድቅም ብለህ ታስባለህ። ይህ ነው ትልቁ መታለል። ባለስልጣን ሆይ በስልጣን አትመካ። ስልጣን እንደ ሰርዶ ነው፣ ዛሬ ቢለመልም ነገ ይጠወልጋል። በጠመንጃ አትመካ። የህዝብ ልብ ውስጥ ከሌለህ ጠመንጃው ድምፅ እንጂ ጥንካሬ አይሆንም። ታላቅነት ማለት ሰውን መርገጥ ሳይሆን የወደቀን ሰው አቃንቶ አብሮ መራመድ ነው። ዛሬ በስልጣን የምታደርገው በደል ነገ ለልጅ ልጅህ የሚተርፍ የታሪክ ጠባሳ እንዳይሆን ተጠንቀቅ። ባለስልጣን ሆይ ስልጣን ያልፋል፣ ስም ግን ይተርፋል። በትዕቢት ተወጥረህ ህዝብን ከመናቅ በትህትና ጎንበስ ብለህ ህዝቡን ማገልገል ይበልጣል። ትዕቢት የመውደቂያ መጀመሪያ መሆኑን አትዘንጋ።